እግዚአብሔር ከነገሮቻችን ሁሉ በላይ ትልቅ ነው። መጽሐፍ ሲናገር እግዚአብሔር ትልቅ ነው ይላል። አሜን። እግዚአብሔር ትልቅ ነው፣ እጅግ ትልቅ ነው። እንደሱ ያለ ትልቅ ማንም የለም። በሰማይ በምድር ከምድርም በታች ቢሆን እንደ እግዚአብሔር ያለ ትልቅ አንዳች እንኳን የለም። ስለዚህ ምንም ነገር ሲያጋጥመን፣ የትኛውም ነገር ሲደርስብን፣ ማንኛውም ሁኔታዎች ሲመጡብን እግዚአብሔር እንደዚህ ያለ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉታል። ምክንያቱም ከሱ የሚበልጥ ነገር የለም። ሁሉን የፈጠረ እሱ አይደለ? የሚበልጠው ነገር የለም። ሁሉ ከእግሩ በታች ነው። ምንም ነገር ቀና ብሎ አያይም። ሁሉ ቀና ብሎ ያዩታል እንጂ አንዳች ነገር ቀና ብሎ የማያባት በእኔ ላይ ጣሉታል። ስለዚህ ዛሬ ችግራችሁን፣ መከራችሁን፣ ሐዘናችሁን፣ የሚያስጨንቃችሁን ሁሉ በሽታችሁም ቢሆን በእሱ ላይ ጣሉት። እግዚአብሔር ያን በሽታ፣ ያን ችግር፣ ያን መከራ፣ ያን ሐዘን ከላያችሁ ላይ ያነሳል። እነ ዳንኤል አንበሳ ጉድጓድ ገቡ፣ ከአንበሳ ጉድጓድ ወጡ፣ እግዚአብሔር አወጣቸው። እነ ሙሴ ባህር አጋጠማቸው፣ ባህሩን ከፍለው ተሻገሩ። እነ ሲድራቅ ሚሳቅ አቤድናጎ እሳቱ ውስጥ ገቡ፣ እሳቱ ሳያቃጥላቸው ወጡ። እግዚአብሔርን የተማመኑ አንተ ትበልጣለህ ያሉት ሁሉ እግዚአብሔር በለጠላቸው። ዛሬ ላንቺ እግዚአብሔር ይበልጥልሻል፣ ላንተ እግዚአብሔር ይበልጥልሃል። ዛሬ እግዚአብሔር ትልቅ ሆኖ በልጦ ይገኛል። አሳልፎ አይሰጥህም፣ ችግሩ አይበላህም። እግዚአብሔር ትልቅ ነው። እግዚአብሔር ይበልጣል። እግዚአብሔር ትልቅ ነው። እግዚአብሔር ይበልጣል። እዚህ ጉባኤ የሚያምን ሳለው ተራራውን እያየው ይሄማ ከባድ ነው ከባድ ነው ከሚባል ከገዘፈው ባህር ይበልጣል ከኔ ጋር ያለው እግዚአብሔር ትልቅ ነው ከሚባል ከግዙፍ ተራራ ይበልጣል ከኔ ጋር ያለው ጌታ እግዚአብሔር ይበልጣል ከተራራው ይበልጣል ከተራራው ይበልጣል የኔ አባት ይበልጣል ከባህሩ ይበልጣል ከባህሩ እግዚአብሔር ይበልጣል ከተራራው የኔ አምላክ ይበልጣል ከወጀቡ ይበልጣል